እና ቆይ እንዴ እንትንስ ለነክ ሰብስክራይብ አድርጉኝ እንጂ ቸርነት ፍቃዱ ሚል ያለኝ ዩቲዩብ እና አካውንት ሰብስክራይብ አድርጉኝ ብዙ ቪዲዮዎች ለቀላችኋለሁ ቆምንበት ቦታ ቆምንቺ አስባለ ሰማርታ ፍቃድ ይባላል ሰማርታ ጉቱም ትባላለች ያልሰራችሁ ስራ ይለ ያላሰራችሁ ታምፖል ሸር ሻው ነው ያ በጣም ጎበዝ የፊልም አክተር ነች ቴንክ ዩ አመሰግናለሁ ኮለል ታይምስ ታይምስ ድምጽ አይት ብትሆኚ ምን አይነት ዘፈን የምትዘፍኚ ይመስልሻል አረ በፈጣሪ አሉንም ለምራችንም በጀመረ አብቱኝ ብትኝ ማጋን ቀንብር በኋላ ዘፈኝ ይልክን አይኖርማ አይ ቀንብር ማጋን እንት ያው ምርጫሽ እንዴት ነው አሁን ማን ዘፈን ያንቺ እንደዚህ የጂጂ የኔ ቢሆን ደስ ይለኝ ነበር ግን እሺ ምን አይችልም አይ ብለሽ አልቋል ጥያቄው ነው ምን ይጠይቃል ግን እንት ያክሽ አለ ግን ጥያቄ ነው ማርታ ጎይቶም ሲባል መጀመሪያ የሚመጣል የሰውነት አካል ግዴ ፈተኔ ነው ዘመድ እንዴ ከማርታ የሰውነት አካል ይመጣል አይኑ አይጭ ማኑ ምንድነው የሚመጣልኝ አረ እንዳለ ነው የምትመጣልኝ እና ራስ እንዳለ መምረጣለብኝ እዚሁ ልምረጣ እንጂ እንዴ ለምን ልክ ማርታ ጎይቶም ሲሉ አይደለም እንዴ ተለይቶ የሚመጣ ነገር አለ ማርቲ እኔ አሁን እዚህ ላይ ያደረዋል እግዚአብሔር እኮ እናንተ የመጣባችሁ ነው አይደል ወይ የመጣባችሁ እናንተ የመጣባችሁ ተናገሩ አይደለም እኔ እንዳለ ነው የምትመጭብኝ አይኗ አረ እስማ ውሸት ነው ይሄ ውሸት ነው ግን እሺ እስቲ ፈግግ ጥርሷ በእንትዝ እንደውም አይደል ጥርሷ ይሄ ድርብ ጥርሷ ይመጣልኛል ለምን እንደሆነ ታውቃለህ በጣም ነው የሚያምረው እንደዚህ አይነት ጥርስ ካጋጠሙሽ አስቂኝ ወይም አዝናኝ አጋጣሚዎች አጫውችን ከሳይክል ላይ ወደ አጋጣሚ አይደለም ገጠመኝ አይደለም ግን በስራ ላይ ያለን ኪያትን ሰራ ማለት ነው ሳይክል መንዳት ጭራሽ አልችልም ነበር የመቻለም ሐሳብ አልነበረኝም ገና ከዛ በጣም ብዙ ጊዜ ወድቅ ያለውና ውሻው ይሳቀብኝን ታስተውሻለሁ ገጠመኝ ግን ብዙ የነደስ መጣ እንዲ ብላ ደስ ስትል ከራስሽ በጣም የሚያስደስትሽ አንድ ነገር በጣም ከባድ ጸባይ ነው ወይስ ከራስሽ መካከል ከራስሽ በጣም የሚያስደስትሽ ነገር አንድ ነው በጣም ከባድ ራስሽ በጣም የሚያስደስተኝ ነገር ይሄ ለፍሽ ትዛዝ ይሻልሻል ለምን መከሽ እንደዛ ነው መከሽ እንደዛ ነው ትግስተኛ ነኝ በጣም ትግስተኛ ነኝ አንዳንዴ አናድደኛል ግን ደግሞ በጣም ትግስቴ መታገሴ ካለፈ በኋላ ያ ነገር
ደስ ይለኛል በጣም። አረንዳል ኮርስ ለመጀመሪያ ክራሽ ክራሽ ልክኝ አክራሽ የአይን ፎንቃሽ አጫውተን አጫውተን ያንቺ ነው አጫውተን ያንቺ አጫውተን አጫውተን አይ ተቀያይሯል ኦሬዲ እንመታዋለና ፖስት ይሁን ምን ነው ማረብናስ ምን ደስ ይላል እኮ የመጀመሪያ ፍቅር የመጀመሪያ የአይን ፍቅር እኮ ደስ ይላል። እሺ የትኛው ነው የመጀመሪያ ልበለው? አሀ ብዙ ናቸው እንዴ ተዛለላ ታዲያ? አይ አንተ ከአይ ምን የሚያዝናና የለም ነበርኩ። ስለዚህ ትቀጣለህ? ስለዚህ ልቀጣ? ትቀጣለሽ። ኪያ ፊልም ላይ የዘፈን ካውን ሬዲያ አረዌዲያ አሏሽም የነው አይ ደበበ እንግዲህ ነው አይ ደበበ ባይሰማክ ደስ ይለኝ ነበር ግን ዘፈነሽ አይ ሲጀመር ነው ያልዘፈንኩትን የዘፈነ ኤልያስ የሚባል ልጅ ነው ጎበዝ ልጅ ነው አሁን ክሊፑን ሰርቶ ራሱ ሊለቅ ነው ዩቲዩብ ላይ እሺ ደስ ይለናል እና ዘፈኑንም ስሙለት የሱ ድምጽ ነው የኔ ድምጽ አይደለም እኔ ሊፕሲንግ ነው የሰራሁት የኔንም ስሙልኝ ብለህ ቀጥላለህ የኔ ቅርባችሁ እዚህ ጋር ሌላ ስራ ምናምን ጉድ ጉድ በሉ ይሄን ሲከፈል እኔ እዚጋ ስደርስ አልዋሽም አለ ሲጀምር ነው ከቆምንበት ቦታ ቆሚ አንቺን አስባለሁ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለሁ ጨዋታና ሳክሽን አፍታውሼ እላለሁ ተክዛለሁ አስባለሁ አስባለሁ እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ እንዳረሳውሽን አደራ አንቺን አትርሽኝ አስታውሽኝ አንቺም ማልቀስ ነበረብሽ እኮ አሁን እዚህ ሰዓት ላይ ያለቀሰሽ ነበር። አለኝ ደህና ትዕዛዝ ለአንቺም። ምን ነው ጌታ ይሄ መከበዳት? ሰኔ 9 ትምህርት ቤት ሲነሳ ምን ትዝ ይልሻል? ውይ ሰኔ 30 አይደል? ምንድነው እንዴ? ውይ አፋል ሰኔ 9 ትምህርት ቤቴ በጣም ወደው ትምህርት ቤቴ ከ3ኛ ክፍል እስከ 8ኛ ክፍል የተማርኩበት ትምህርት ቤቴ ነው። ኦኬ ትምህርት ቤቱ ስም ነው? አዎ በጣም ወደው ትምህርት ቤቴ ነው። እና እንኳን ጠየቃችሁኝ ጥያቄ። እሺ ነኝ ያ አይ ትዝምልሽ ነገር እ? ኦ ቲቸር ሳይፈኩ ውይ ነፍሱ ማረኝ ማለት ግን በጣም በቃ በጣም የምፈራው ቲቸር ነበር። እንዴት ነው ያወቃችሁ? የምፈራው ይማታል በጣም ጆሮ ይቆነጥጣል ነው ቁንጥጫ ነበረች። በጣም የሚያስፈራ አስተማሪ ነበረ። አስቸጋሪ ነበርኩኝ ሳይሆን ትንሽ በጠብቅ ነበረ ግን ትንሽ በጠብቅ ነበረ። አበጣበጣችሁ አታድርግ ተብለህ አድርገኸው የምታውቀው ነገር ተከለከለ ነው የማደርገው? አይደል ብዙ ጊዜ የተከለከለ ነገር ነው የማደርገው። ምንድን ነው? በፊትማ እንትን ነው ከኳስ ሜዳ እንትን 44 ወንዝ ይሄድን ነበር። ምን ማን 44 እንትን ይባልና እዛ ክልክል ነው እዛ ስንዋኝና እና ደግሞ ይታወቃል እንደዚህ ተብሎ ወንዝ ውስጥ ሰጥቷኝ ምናምን እንዲያድርገው ይለዩታል። ባዝሊን ተቀባብተን ምናምን ፋሚሊ ምንድነው ከዛ እንትንልና ከዛ በሳምንት ተጣጣው ደግሞ ሰላም ይሆናል። እና እዛ ነው ዋና የሚቻልኩት። እንግዲህ እቤት ስለማያዩት ብዬ ነው እንጂ አልናገርም። አይመከርም ከስንት ዓመት በላይ ይህን ፕሮግራም እንዲታይ አይመከርም። ከዛ እንለጥፋለን
ማዘርም አታየውም የፈለግሽው ፊልም ውስጥ የፈለግሽውን ካራክተር ሆነሽ መጫወት ብትሺ ማንን ሆነሽ ትተውኛለሽ? ለምን ቢከብድሽ? ሩታ መንግስታዊነት ስል ይቅርታ አድርጊልኝ። ረቡኒ በጣም የምወደው ፊልም ነው እና የሩቲን ካራክተር ብጫወተውም ነው፣ ግን ከእሷ ውጭ ማሰብ አልችልም። ሲጀመር ይሄ ግራን ካራክተር ከእሷ ውጭ ላስበው አልችልም። ግን ቀንቻለሁ፣ በቃ ብሰራው በቃ ይህን ፊልም ብዬ። በዚህ አጋጣሚ በጣም ነው መወዳት፣ ምንም ቃላቶች የሉ። በጣም ነው መወድሽ ሩቲ። እኔ ጋር አሉ ቃላቶች ከፈልግሽ። ቃላቶች አሉ ንገርልኝ። እውነት አንተ ቃል ካለ ንገርልኝ። ወስደሽ መጠቀም ከፈልግሽ ቀለል ያለ ጥያቄ አድርጊ። ኮልልቴንስ ተብሏል። የማትፈልገው ውሻ ማሳደግ ወይስ የማይፈልግህን ውሻ ማሳደግ? የማትፈልገውን ውሻ ማሳደግ ወይስ የማይፈልግህን ውሻ ማሳደግ? ከሁለቱ የቱ ትመርጣለህ? ኧረ ሁለቱንም አልፈልግም። ከሁለቱ ግዴታ ካልፈልግህ ነክሰኛላ። ስለዚህ የትኛው? ሁለቱንም አልፈልግም። እንዴ አይቻልም? ሁለቱንም አልፈልግም። ግዴታ ነው ወይ አልመርጥ ማለት? ስለዚህ ያ እኔ ብረደ ይሻላል። እዛ ረዳኝ ይነክሰኛል። አዎ ስለዚህ አንተ አልፈልገውም። አሁን ወደ ልጅነትሽ ብትመለሽና ምን መሆን ትፈልጊያለሽ ብትበይ መልስሽ ምን ይሆናል? አሁን ወደ ልጅነቴ ብመለስ አርቲስት መሆን ፈልጋለሁ ነበር። ጠበቃ መሆን እፈልግ ነበር በጣም። ለምን? ሴቶች ትልቅ ቦታ ላይ ደርሰው ማየት በጣም ነው የእውነት በጣም ያስደስተኛል። እና ጠበቃ ሁኜ ምናምን ብችል እሆን ነበረ፣ ግን አልሆንኩም። አርቲስት ሆ በጠበቃነት ነው እንዴ ትልቅ ቦታ የሚደረስ? ኦፍኮርስ ማለት ልትከራከሪላቸው? አዎ መከራከር። እኛ ስማናለን እኮ እናንተ እንዳስባችሁ ነው እንዴ? ይሄ እኮ ነው። እኔም ጠበቃ መሆን እፈልጋለሁ። ከአዲሱ ስራችሁ ያጋጠመህ ነው የማትረሳው ነገር ካለ? ከኪያ ከአባኪያ አማኪያ ነው አንተ። ስራውን የማትረሳው ነው? እኛን ረስተናል። እኛን ረስቶ ነው። እኔ አይደለ ያለው ሙሉ ያለውበት እኔ አይደለ። ሴቷን በዚህ ጋር እየመጣው የወንዱ ነው። ከኪያ የማትረሳው የሰራንበትን አሰራር እነ ዳኒም እነ ማርቲን እነ ሰሌ በጣም ዝቅ ብሎ ከኔ ጋር ሲሰራ ምንም እንትን አላለም። በቃ በደንብ አሪፍ ነው። እኔንም ሲያሰራኝ የነበረው ምናምን እነ ማርቲን ብቻ ሁሉም አሪፍ ነበሩ። ብቻ ክሩ በጣም ነው የምወዳቸው። በጣም በቃ ምን አለ እንጃ፣ እኔ አሁንም ቃላት የለኝም በድጋሚ። እሺ፣ በዚህ አጋጣሚ ፊልሞች በጣም እየተሰረቁ ነው ያሉት በዚህ ሰዓት። በጣም ብዙ ፊልሞች ሳምንት ሳይታይ እየተሰረቀ ነው ያለው ምናምን እና ይህን የምታደርጉ ሰዎች እና ምን ያህል ደክመን እንደምንሰራ የምናውቀው እኛ ነን። ምንም ባልተመቻቸው ሁኔታ ምንም አይመችም ፊልም ለመስራት ባጠቃላይ ባልተመቻቸው ሁኔታ ቦታዎችን እያስፈቀድን ብዙ ነገሮች አሉ እና ያንን ለፍተን ሰርተን እናንተ ጥርት ያለውን ማየት ራሱ እኮ ጥርት ያለውን ነገር ማየት ነው የሚያስደስተው እና እባካችሁ እንደ ሰው እንደ ጥሩ ሰው እናስብና ስራችንን አድንቃችሁ ጥሩም ከሆነ ጥሩ ነው፣ መጥፎም ከሆነ መጥፎ ነው ብትሉን ይሻላል እና እባካችሁ የልፋታችንን ዋጋ እናገኝበት ማለት እፈልጋለሁ። በተጋጣሚ ነገሩ ስሜታዊ ስለሚያደርግ ነው። አትስረቁሽ፣ አትስረቁሽ ጎበዞች። እና ቆይ እንዴ እንትንስ ምንክ ሰብስክራይብ አድርጉኝ እንጂ ቸርነት ፍቃዱ የሚል ያለኝ ዩቲዩብ እና አካውንት ሰብስክራይብ አድርጉኝ። ብዙ ቪዲዮዎች እለቅላችኋለሁ። እንደገና ብዙ ደግሞ የሚያስቁ ሜኪንጎችም አሉ የኪያም እና እየሰረኩኝ እለቅላችኋለሁ። ጠብቁ። ለኪያ የታባት ሻት Thank you.